ተስፋ እናረጋለን አለም መታወቅ ያስፈራል በነገራችን ላይ በጣም እንግዲህ ነው ለምሳሌ የሆነ ከኢንተርቪው በኋላ የነበረኝ ጊዜ መንገር ላይ ሰው ያቃል እና ተደንግጣለ አጣቆ ነው አጣቆ ተደንግጣለ መደንገጥ ብቻ አይደለም ሁሉ ምናምን አንተ ምናምን አይደል እንዴ ምናምን ሲል እንዴ እንዲሰውከ ከዛ አይደለም ከዛ በኋላ ለካ ሌላም ሁሉም ሰው እንደሚያይክ ምናምን ስታስብ ትፈራል እና ምንድነው የሚያስፈራል ምንም አያስፈራኝ ማለት ለምናገር ግን እኔ በጣም እንትን የሆነ ህይወት አይደለም ነው የተረጋጋ ህይወት አይደለም ነውና የተረጋጋ ህይወትና በጣም ተከታታይ ያለው ህይወት ስትኖር ሰው ድንገት ነው የምትሄድበት የሆነ ሰው ጋር እና እንዲያቅክ አትፈልግም እና ካወቀኝ አረ ነው ካወቀኝ ቀላል ምሳሌ ይሰጣል ካወቀኝ ያቃል ምን እንደው ካላወቀኝ ግን የፈለኩትን መሆን ይችላል እና ለምሳሌ የጀርባ ታሪክን ካላወቅና ምን እንደሆንኩን ካላወቅ ታከብረኛለህ ወይ ትፈራኛለህ ወይ አታከብረኝም የሆነ ነገር አለ ምራስ የምሰጠው ግን ካወቀኝ እንትን አይደል እንዴ ምን አንተላ አንዴ ምን ሆነ መሰልክ እንትን አረጋለሁ በጣም ችግር ፈልጌ ችግር ፈጥሬ ይዝናናል ችግር መፍጠር ነው የሚመስለው ለሰው እንትን አንድ ቪዲዮ ሰርቼ ነበር አይታችሁት ከሆነ የሠራተኛና ሠራ አገናኝ ምናም ይባል እና በጣም ብዙ ልጆች እንደዛ ሲበሉ አቃለሁ አሁን ይህን ቪዲዮ ሲያዩ ካዩት ልጆቹ ራሱ ይናደዳሉ ምን ዳርኳቸው ነገር ከዛ ፊት ለኮንቴክስት ቪዲዮ ስለምን እንደሆነ ብትነግረ ቪዲዮ ላላዩት ሰዎች ላላዩት ሰዎች ቪዲዮ ሠራተኛና አገናኝ በህጋዊ መንገድ እንዴት ከኪስ ውስጥ ብር እንዴት የሚሰርቁ ነው እና ሌቦች እንደሆኑ ነው ያውቃሉና እሱን የሚያስረዳ ቪዲዮ ነው የሰራው ቲክቶክ ላይ የለቀቁት ቪዲዮውን ሰው አይቶታል መሰለኝ እና ሄርኩኝ ምናምን ስራ ፈልጋለሁ ምናምን አልኳቸው አላሜ ስራ መፈልግ ምናምን አላለም እንትና ችግር እንደሆነ አቃለሁ ግን ማረጋገጥ አለብኝ ከመናገር በፊት እና ከዚህ በፊት ለአንድ ጓደኛዬ 9000 ብር እና 900 ብር ተቀበለው ኦልሞስት በጻብ ነው የተቀበለው ሰውየው ብር ያው እኔ በእንትን አምናለሁ በጣም ቫይለንስ ነኝ በጻብ አምናለሁ ስለዚህ በእርግጠኝነት አሁን የፈለገ ነገር ብታረጉኝ አልከስም ወደ ጻብ ነው አኖ አወራረዳለሁ ምንም መሆን ያለበት እሱ ነው ፍትህ የሌለበት ቦታ ስለሆነ እየኖርክ ያለው አግሬሲቭ መሆን መቻል አለብህ በየትኛውም ታምር ይፈጠን መብትህ እጅ ውስጥ ነው ያለው መብትህ አይ ይቅር ካላችሁ ይቀራል አይቀጥል ይቅር ካላችሁ ይቀራል ግን መብትህን ማንም ሰው እንዲያስከብርልህ የሆነ ፖሊስ ጣቢያ ሄደ ምናምን ከሰ ምናምን ያለፍኩባቸው ነገሮች ስላሉ በጣም ብዙ የደረሰብን ነገር ስላለ ትምላል ከዛ በኋላ እንደዚህ ይገሉኛል እንጂ ሞታለሁ እንጂ ራሴን ይማወራርላት ሂሳቤን ትላልና ስለማቀው ከሰውየው ጋር በጻቡ ስንገባ ሲያየን በቃ በቀላሉ ማይፋታ እንደሆነ ሲያቅ ብሩ ሰጠን ማለት እና ግን አሁን አሰራራቸውን ለማወቅና ለመናገር ሄድኩኝ ማለት ነው ያን ቪዲዮን ከመስራት በፊት ሄድኩኝ ስራ ፈልጋለሁ አልኳቸው ምን አይነት ስራ ነው የምፈልገው ምን አናውቅ እንትን ይፈልጋሉ የተማርክበት ምናምን እኔ ደግሞ የተማርኩበት ምንም ወረቀት የለኝም ብዙ ነገር በማር ግን ስለዚህ መንጃ ፈቃድ ስላለኝ ሹፌር ነው ፈልጓቸው አልኳቸውና አለ ምናምን አለ አንድ አራት ምናምን አለ በቃ እንትን ላለ ምናምን ያው ለሌላ ሰው እንደያዝ ምናምን 100 ብር መክፈል አለ ምናምን አለ 100 ብር ሰጠውትና ከዛ ቀጣይ 600 ብር መከፈልውና 500 ብር ጨመርኩላችሁና ወረቀት ሰጡ እና የሆነ ድርጅት ምናምን ፈልጋገኘው ተባልኩኝ ፈለኩ የተባለ ቦታ ላይ ድርጅቱ የለም ማለት ነው ጭራሽ ኤግዚስት አያደርግም ሁሉንም ሰው እንደዚህ ነው የሚያርጉት ግን እኔ ማወቅ ፈልጋለሁ ራስ እና ሄድኩኝ አይደለም ያ የተባለው ድርጅት ፈልጋገኘው የሚገርም ነገር የተነገረኝ እንደታችት የተላኩት ቦሌ ያገኙት እዚህ እንትን አከባቢ ሰንጋተር አከባቢ ቦሌ ነው አለ ተብሎ የተላኩት እና ግን ድርጅቱ በዛ የሚጠራ ስም ድርጅት ያለው ድርጅት ሆቴል ሰንጋተራን ያለው እና ሰንጋተር እጂ በስነ ስርዓት ሲትዩን ተብቄ ምናምን አናገርኳት እኛ እንደዚህ አይነት ነገር ሰው አላክን ምናምን አለች ማለት እና ቃልውና ደወልኩላት ስደውላት ስለት ነው የሚሆነው ምናምን ምናምን በቃ ችግር ይምና ምናምን ነው ዘጉት ማለት ስለው ላጥብዬ ይርኩኝ መነጋቱ ብሪና ነው አረል ሌላ ቦታ ነው እንድልክ ምናልባት ያ አቃሎ ምን ስራጁ እንደሆነ አሁን ሌላ ቀጥታ ሹፌር ያለበት ካለ ላከኛልኩስ ቀጥታ ሹፌር ምት ካለ ካለበለዚያ ግን እዛኛው ወርደሽ ይስመጣ እዚኛው ቤት ጦርነት ነው የሚነሳውልኩት አረልም ግን ሞተር መንዳት ትችላለህ እኔ ምን አቀበኝ እንዴት ነው ሞተር መንዳት ሹፌር ብለይደ ማለት ከዛ ጋባኝ እንትን እንዴት ነው ስለ አሰራራቸው ስካም ሲሰራ በጣም ፕሮፌሽናል ነው ቻለብ ካለበለዚያ ቢዝነስ ይበላሻል ዴስክ ላይ የሚቀመጡ ሁለት ሴቶች አሉ። ከዛ ላይ አንድ ወጠምሻ ይኖራል ግብዳው። እዛ የሚቀመጥ ማለት ነው በፈነዳ ያወጣጣል ያ ግብዳው ማለት። ካለዛ ምን እንደሚያረጋ ታቃለ ያ ግብዳው ቆይን ይላል ናግርሽ እና ምንድነው ሰው እንዳታበላሽ እዛ የሚከፍለው ሰው እንዳታበላሽ ይዞክ ይወጣና ከውጭ ትደራደራለህ ማለት በቃ ነገ እንደዚህ ይደረግላል
ችግር ለምን ያጣራሉ ምናምን ነገር ይላል ማለት እሱን ስለማቅ እኔ ምን አልኩት መሰለህ ሳይው ግብዳር ነው ልጅውና አልችም አቀምን ታቃለ ስለዚህ ብልጥ መሞች አላለብም እኔ ምንም ነገር አለን ማልኩት ውል ትፈር ማለት ታቃለ ውል ትፈርምና ውሉ ላይ 30 ቀን ከ30 ቀን በኋላ ነው ብርም ይመለስል እና 30 ቀን መሙላት አለበት ብር እንዲመለስል እና ሷን ስለማቃት 30 ቀን ግን እዛ ቢሮ ላይ መገኘት ይችላል መፍታል ታዲያ ስለዚህ 30 ቀን የሚመጣን ሰው መመለስ ይችላል ሌቦች ናቸው ይላል አይ መብት የምታስከብረው በእንደዚህ አይነት መንገድ በጉልበት አይደለም በቃ አሁን ምንም ሊያርግ ይችላል ምንም እና እንደዛ አርክ እንዴ አልኩት እንቀጩን ነገርኩት በቃ ግን አሁን እንደራደር አልኩት አሁን ብሬን ሰጡኛላችሁ አይ ብሬን ካልሰጣችሁኝ ግን 30 ነው እንዴ ስራ ፈትኝ ጧት እየመጣው ቢሮአችሁ ላይ ቁጭ ብዬ ሌቦች ናቸው ተላል ስለዚህ ማንንም ብሬ ከፍለው ስለዚህ ያው እንትኑ ሪስኩ በጣም ከፍተኛ ነው ለነሱ በጣም እኔ ብሬን ቆጥሮ ሰጠኝ ማለት በነገራችን ላይ እንደዚህ ያረኩት አንድ ቦታ አይደለም እንዴ ብዙ ቦታ ነው እንደዚህ ያረኩት አልሞስት ካይልስ ከመገናኛ ያሉት ጥቅላል ያቆያል እንደዚህ አርገቻለሁ ምን እግጠኛ የምትሆነው እንደዛ ስታረግ ቆይ ግን አክቹሊ ስራ የሚያገኙ ሰዎች ይሉ አለ አሁን ለምሳሌ ኢትዮጵያ ውስጥ ቴሌግራም ላይ ምናምን ነው በነገራችን ላይ እንትን የሚሉት እና ቴሌግራም ላይ ገብተህ ካሁን ቼክ ብታረገው ምናምን ጆብ ምናምን ይያሉ በቀን የሚወጣው ስራ ብታዩ ኢትዮጵያ ውስጥ ስራ ይኖራል ይሁሉ ስራ ከኖር በነገራችን ላይ ያስጨነቀኝ ነበር እሱ አንድ ሰው ነው የሆነ ካርት ጋር የሚገናኝ ስራ ላከልኝ እና እኔ ቴሌግራም ላይ አላቅም ነበር እንደዚህ እንደ ስከፍተው በጣም ብዙ ስራ አለ እንዴ ይሁሉ ስራ ካለ ይሁሉ ስራ አጥ እንዴት ኖረ ካለበለዚያ የሆነ ችግር አለ ወይ ሰው የሚለቁ ሰዎች ሌቦች ናቸው ከዛ ሰው የሚሰራ ፈላጎት የለውም ለመስራት ፈላጎት የለውም ስለዚህ ብሌም ከማድረግ በፊት ያው የሆነ ነገር በነገራችን ላይ ብዙ ቪዲዮ ሰራለሁ ብዬ ነበር ግን ቪዲዮ ካሜራ እየቀረጽኳቸው ምናምን ኢንቨስቲጌቲቭ ጆርናሊዝም ነው አዎ ምን ሆነ መሰለክ ለለቀው ይችላል ማንንም ሰው ሊያዩ ይችላል ከዛ በኋላ ግን እነዚህ ሰዎች ምናልባት እንደዚህ አይነት ነገር ውስጥ ተገባ ወን ብለክ አይደለም ተገው ያው ልክ እንደኛ ተምረው ምናምን ስራተው ስራ ፈጥረው ይሄም ስራ ፈጠራ ነገር ግን ማለት ነው ለሰዎቹ ላሁን ለምሳሌ ለዛ ለሚሄደው ሰው ይብነግረው ቀጥታ ካመነክ አይበል ሰው ይሁን ከሌ ሌባ ነው ለምን ትላለ ወረዳይ አትይም እንትን ነው በዛ ላይ ደግሞ ሪስኩ ይበዛል ላሁን ለምሳሌ ሰዎቹ ቢታወቁ ፐርሰናል ሊጣሉ ይችላል አሁንም ራሱ አለመጣላቱ ይገርማል እንቅጩን ልንገራችሁ በቃ ቦታውን ሰው ያውቃል ከ22 እስከ መገናኛ ድረስ ነው ቼክ አድርጌያለሁ ከዛ በኋላ ደግሞ እንትን አካባቢ አለ ላ ጀሙ አካባቢ ማለ የነሱ ቤተሰብ ናቸው የሚመስሉት ይታወቃሉ ሁሉ ሰው እና ይሄን መታየው ሰዎች ሂዳችሁ መበላት ትችላላችሁ መፍታችሁ ነው ነገር ግን ሌቦች ናቸው ስራ ሊያገናኙዋችሁ ይችላሉ ብዙ ጊዜ ሬድ ነው ግን አሁን ለምሳሌ እኔ ከማቃቸው 6-7 ሰዎች ውስጥ አንዳቸው ስራ አላገኙም እኔ ከመኮርኳቸው ቤቶች ውስጥ አንዳቸውም ትክክለኛው ታላቁኝ ብራቸው ተበልቶ ይቀራል ማለት ነው በጣም እንት ነው እንዴት ነው ስለዚህ በጣም የብልጠት ስራ ነው አንተ ከፍላለህ ብሩ የከፈልከው ብር 30 ቀን ነው የሚለው እና 30 አንደኛው ቀን ላይ በመጣ ይከፍሉ በህጉ መሰረት ስለዚህ 30 ቀን ምን ላይ መምጣት 30 የስራ ቀናት ነው የሚለው ቀዳሚ ነው ወደ ቁጥጥር ስለዚህ ቁጣጥሩ ራሱ የሆነ ሲስተም አለው አንተ ውል ፈርማል አዎ ውል ፈርማል እና እንትን አይደለም አሁን ለምሳሌ አንተ 30 ቀን እንዴት ትቆጥራለህ የራስህ ህይወት አለኩ ተረዳ ለ500 ብር አዎ ለ500 ብር 30 ቀን ትቆጥራለህ ቀና ያለሽም ቁጥራስ ወይ ትረሳዋለህ ወይ አስተውዘ ራሱ ብትል ያው ይሰጣል ቀንሶ ነው የሚሰጠው በነገራችን ላይ ከዛ ላይ 100 ብር ምናምን አለ ለምን ለፈለጉበት ምርጫውን ምሳሌ ምርጫ ከሌለክ እኔ አውጥቶክ ህግን አው ፈርማል ምን አለ ምሳሌ ስራ አተ ለምን 100 ብሩን ትቆጣታለችሁ ብለ ማጀመሪያ ተጨቃጨቅም ግን ስራ ካገኘም ስራ አገኛለሁ ለነም ታስሎና ቤት መዋልደው በጣም ከባድ ነው ስትገባ ስትወጣ ምናምን ያው ስራ ፈትናችሁ ታቀላችሁ አሁን ስራ ፈትናችሁ አረላችሁ ምን አረለንም ለጊዜው ለጊዜው አረላችሁ ስለዚህ አታቁት ስራ ፈትስኑ እናቀር አይሆንን እናቃለ ወለደም እናቀዋል በተለይ ዩኒቨርሲቲ ውስጥ ምን ስራ ፈትለት ነው ዩኒቨርሲቲ ስራ ፈትስኑ ነው አዎ በተለይ ያገር ስፔሻሊ ክረምት ላይ ደግሞ እንደዛ ነው አይ ለስራ ለመፍታት ያበረታታል ስራ ፈትለት ዛሬ እንደ ደብረ ብርሃን የተመደብኩ ሰዓት ቀዳሚ ነው እዚህ ነበር ሙሉና ሰፈር ቦዘኒ ነው መስሎ ቀዳሚ ነው ጻይ ሞቃሉ በሽማግሌ ጻይ ሞቃሉ ድንጋይ ያለች ወጥቼ ጻይ ሞቃሉና እዛ ጋር ሁሉ ቀዳሚ ነው ያገኘኛል አንተ ትብርት የለም አንተ ደብላ አይ መጥቼ እኮ ነው ምናምን ማሽ አንተ ደብረ ብርሃን አይደልና ሰው ቀድሞ አምኗል ተባርባል ተባርባል ሳልባረ ግን ትብርት ይቀየርኩ ከዛው ልትገባ
ደብረብራ አርት ስኩል ኦኬ እዚ አዲስ አበባ ዩኒቨርሲቲ ኦኬ አለ ፈለገ ሰላም እናም ነው የሚባለው ስለዚህ በትክክለኛ ስሙ ሲጠራ እዛ ገባው እዛም ከግዜር ጋር አንድ አመት ከቆየንና ጸበይ በጣም ኃይለኛ ስሙ ተኮሱን በኩራት በህይወት ከምኮራባቸው ነገር አሁን ደግሞ አለው አርት ስኩል በመውጣት ደስተኛ ነኝ በጣም ደስ ያቀኛልና እዛ ግን ለምን ይጣው አሁን ደስተኛ ነኝ እግዚአብሔር ይመስገን ለምን ይጣው ወለዱ ለምን ነገር አባሮይ ነው ማለት ይችላል አረ ሪፍሬዝ አርጉት ማለት ማለት ይችላል ከደብረ ብርሃን ያልተባረረ ኖ ወይ ከዛ ማለት ተባረርኩ ብለ ግን ያረጉብኝ ነገር ሂሩጣ ብለው እንደው ሻብ ያባሩኝ ይቀለኝ ነበር ስማንታ ያደረጉ ነከሊ እንት ነው የአዲስ አበባ ዩኒቨርሲቲ የደብረ ብርሃን ዩኒቨርሲቲ ብዙ እንትን አላውቅም አዲስ አበባ ዩኒቨርሲቲ ግን በጣም መጥፎ ግቢ በጣም መጥፎ ግቢ ማለት ሊትራሊ ያ በነገር አይደለም ፖለቲካ ግቢ የፖለቲካ ፖለቲካ ነው የግቢ አር ነው የግቢ ፖለቲካ ነው እኛ የገባን ሰዓት በጣም ከባድ ነበር በዛ ላይ ደግሞ ድሬድ ነበርኩኝና ድሬድ የሚጠላ ሰው ነበር አስተማሪ እና ጠላኝ በቃ እኔ ደግሞ ከጠላኝ አፌ አንተ ላይ በረታልና ለተናገርኩት የሚገባኝ ነገር ወይ